ተነስተልን ከናሳ ሰብለት ከኛላችሁ እንደምናልቹ የቀናሳ ሰብቲዩብ ተከታታይና አርማ ተመልካቾቼ ቀናሳ ሰብ ዛሬ የኢትዮጵያው ዝነኛና አንጋፋው የዘፋኝ ንጉስ የሚባለው ጥላሁን ገሰሰን ታሪክ ይዞላችሁ ቀርቧል እንደምከተለው አቀርባችኋለሁ ከናቱ ኮይዘሮ ጌጤ ጉሩሙና ካባቱ ከአቶ ገሰሰ ንጉሴ በአዲስ አበባ ልዩ ስሙ ጠመንጃሽ የተባለ ከሚጠራው ሰፈር የመስቀልለት ተወለደ። እድሜው 14 ዓመት እንደሆነ ከአያቱ ጋር እንዲኖር ወደ ወሊሶ ተወሰደ። በዚያም በራስ ጎበና በሚባለው አንደኛ ደረጃ ትምህርት ቤት ትምህርት ጀመረ። ጊዜ ያለፈ ሲሄድ ከፍተኛ የሆነ ሙዚቃ ፍቅር እያሳየ ሄደ። አያቱ ግን ትኩረቱን በሙሉ በትምህርቱ ላይ እንዲያደርግ ይመክሩት ነበር። የራስ ጎበና አንደኛ ደረጃ ትምህርት ቤት አስተዳዳሪ የነበሩት ሱዳናዊ አቶ ሼድድ የጥላሁንን የሙዚቃ ፍቅር በማየት ወደ ሱዳን እንዲሄድና በዚያም ሙዚቃ እንዲያጠና ይመክሩት ነበር። ጥላሁን ወደ ሱዳን ባይሄድም ምክራቸውን ግን ትልቅ ቦታ ሰጥቶት ነበር። ከሀገር ፍቅር ቲያትር ወይዘሮ ንጋቷ ከልካይና አቶ ዮሄል ዮሐንስ ሌሎችም የሀገር ፍቅር ተዋናያን በትምህርት ቤታቸው ትርኢት ሊያሳዩ በመጡ ጊዜ ይህንን ድል በመጠቀም ጥላሁን ለሙዚቃ ያለውን ፍቅር ከአቶ ኢዮኤል ጋር ባደረገው ውይይት በሙዚቃ መክፋት ከፈለገ ወደ አዲስ አበባ መሄድ እንዳለበት መከሩት። ጥላሁን ትምህርቱን አቋርጦ ጉዞውን ወደ አዲስ አበባ አቀና። ኩብለላውን በእግሩ የጀመረው ለአያቱ ሳይነግር ስለነበር ከቤት ሲጠፋ አያቱ ላጎቱ ሁኔታውን በመናገር ጥላሁንን ይጠብቁ ጀመር። ጥላሁንም የ15 ኪሎ ሜትር መንገድ ጨርሶ ቱሉ ቦሎ ደረሰ። ከዚያም ካክስቱ ወይዘሮ ተመኔ ባንቱ ቤት አድሮ ወደ መጣበት ወደ ወሊሶ አያዙ ዘንድ ተይዞ ተመለሰ። ከፍቅር በጣም የተቃጠለው ጥላሁን አያቱ ቤት አንድ ቀን ብቻ በማደር ጉዞውን እንደገና ወደ አዲስ አበባ ቀና። በዚህ ጊዜ ግን በጭነት መኪና ላይ በመንጠልጠል ነበር ጥላሁን አዲስ አበባ እንደገባ በሀገር ፍቅር ቲያትር ቤት ተቀጠረ። አምላክ ለምን ፈተናው አይለቅ የሚፈታተንሽ አንገትሽ ራስሽን ችሎልየውና። በዚያም ጥቂት አመታት ከሰራ በኋላ ወደ ክቡር ዘበኛ ባንድ በመቀላቀል ታዋቂና ዝነኛ ለመሆን በቅቷል። ሆኖም በአገራችን የታሳስ ግርግር ትልቅ ችግር ውስጥ ወድቆ ነበር። ለጥቂት ጊዜም ታስሮ ተፈቷል። ከዚያም ወደ ቀድሞ ሀገር ፍቅር በመመለስ ተወዳጅና ታዋቂ ለመሆን በቅቷል። ግርማዊ ቀዳማዊ ኃይለ ሥላሴ ሀገር ፍቅር ቲያትር ቤትን በጎበኙበት ጊዜ 3 ጊዜ ወጥቶ ዘፍኗል። ንጉሰ ነገስቱም ጥሩ ድምፅ አለ እንዳታበላሸው የሚል አስተያየትም እንደሰጡት ይነገራል። የጥላሁን ብዙዎቹ ስራዎች የአማርኛ ዘፈኖች ሲሆኑ የተወሰኑ ዘፈኖቹ ደግሞ በኦሮምኛና በሱዳንኛ ዘፍኗል። ጥላሁን ለኢትዮጵያ ሙዚቃ ላደረገው አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሪ ዲግሪ ለማግኘት በቅቷል። ሌላም ህይወቱን በሙሉ ለሙዚቃ በማበርከቱ ከኢትዮጵያ ኪነ ጥበብና የብዙሃን መገናኛ ሽልማት ድርጅት የሙሉ ዘመን ሽልማት ተሸላሚ መሆን